ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ አርት ስፖርት ፕሮግራማችን በአርትስ ቴሌቪዥን እነሆ ተጀምሯል። ፕሮግራማችን ከሀገር ውስጥ የተለያዩ ጉዳዮችን እያነሳ ቆይታውን የሚያደርግ ይሆናል። ዛሬም አንድ ርዕሰ ጉዳይ መርጠንላችኋል። ከአርትስ ቴሌቪዥን ጋር በመተባበር የፕሮግራም ዓለም ሰገድ ህትመትና ማስታወቂያ የሚያቀርቡላችሁ ይሆናል። የዝግጅታችን የክብር ስፖንሰር በመሆን ሁሉ ስፖርት ፕሮግራሙ ወደ እናንተ እንዲደርስ ያደርጋል። ሌላኛው የዝግጅታችን የክብር አጋር ደግሞ ዋናው ስፖርት እንዴ አዘንጦን ያለ ተቋም ነው ዋናው ስፖርት በጋሻው። አዎ ዋናው ስፖርት ማርክ ከመጣ ጀምሮ ፖሎ ነው መነለብሰው። እንግዲህ ያው አፍቲሽ ለማርክ ጥሩ ቦታ አለው። ማርክ ደግሞ የሆነ ማሊያ ነገር ለዚህ በዚህ በቀይ በዚህ በምናምን ሰምታል አይደል? አፍቲሽ እንግዲህ ያው ትዕዛዝ ነው በዛም ይፈልጋል። ዋናው ስፖርት በየሄድክበት አሁን ክረምት ነው በጤና ቡድን ደረጃ በተለያዩ ቦታዎች ላይ ሁሌም የምታየው ዋናው ስፖርት ነው። ዋናው ስፖርት ካለ ታዳጊዎች አሉ፣ ዋናው ስፖርት ካለ ትላልቅ ሰዎች አሉ፣ ዋናው ስፖርት ካለ ክለቦች አሉ። ስለዚህ ከዋናው ስፖርት ጋር ወደ ሁሉ ስፖርት ቤቲንግ እናንተን ያስማና አምስት ስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫ ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዶችን፣ ምርጥ ምርጥ ጉርሾችንና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ኑን ሸልሙላ። ከሁሉ ስፖርት ጋር የደገፉ ይመራሉ፣ ያሸንፉ። ከልብና መሰግናለን ክብራትና ክብራን ተመልካቾቻችን። ዛሬ የምንመለከተው ጉዳይ የውጭ ሀገር ተጫዋቾች በኢትዮጵያ ፕሪሚየር ሊግ ላይ የኮታ ቁጥር በ2017 የውድድር ዘመን ወደ 5 ከፍ እንዲል ተፈቅዷል። ይህ ጉዳይ መወሰኑ ለሊጋችን ምን ጥቅም ለሊጉ ጥራት ምን ጥቅም ይኖራል? ከዚህ ቀደም የነበሩ ተጫዋቾች የፈጠሩት በጎ ሚና እንዲሁም ደግሞ የተፈጠሩ ችግሮች ካሉስ በውጭ ሀገር ተጫዋቾች ምክንያት እሱን አስተንዳሰሳይ ምናደርግ ይሆናል? ማርቆስ ኤልያስ እንዲሁም ደግሞ በጋሻው አየለ እንኳን ደህና መጣችሁ። እንኳን ደህና ቆየ። ማርክ ሳምንቱ እንዴት አለፈ? ሳምንቱ እንግዲህ በተለያዩ ድራማዊ ክስተቶች ነው ያለፈው እና ሁላችንም ጋር የነበረው ነገር ነው። በተለይ ከአትሌቲክሱ ጋር የተገናኘው ነገር እግር ኳሱ ላይም አዳዲስ ነገሮችን የተመለከትንበት ነው። ላይክ የአሸናፊዎች አሸናፊ ዋንጫ መራዘም፣ ከዛ ውጪ አሁን ለዛሬ የውይይት ርዕስ እንዲሆን የመረጥ ነው የዚህ የውጭ ሀገር ተጫዋቾች ኮታ ከሶስት ወደ አምስት እንዲሄድ የሚል ነው። ያው ሳምንቱ በተለያዩ ነገሮች ነው ያለፈው። ያው ጥሩ ሳምንት ነበር። በጣም ጥሩ በጋሽ እንዴት ነው? በአትሌቲክሱ ላይ ነው ሳምንቱ በጭንቀት በምን ብቻ ሁሌ የምታስበው ነገር አለ። ኦሎምፒክ በመጣ ቁጥር ስማችን ሁሌ ከአፍሪካ አንደኛ ነው፣ በአትሌቲክሱ ከአፍሪካ አንደኛ ነው። ይህን ስም ደግሞ የምናስጠብቅበት ኦሎምፒክ ወደፊት እንዲመጣ ሎስ አንጀለስ ላይ እንጠብቃለን። ክብራትና ክብራን ተመልካቾቻችን እናንተስ ቀናችሁ እንዴት ነው? መልካም ጊዜ እንዲሆንላችሁ እንመኛለን። ከእኛ ጋር ጥሩ ቆይታ እንድታደርጉ እንጋብዛለን። በተጠናቀቀው የ2016 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን በአጠቃላይ ሊግ ካምፓኒው ባገኘነው መረጃ መሰረት 497 ተጫዋቾች ተመዝግበው ጨዋታ አድርጓል። ከዚህ ውስጥ 334 የሚሆኑት የኢትዮጵያ ዜግነት ያላቸው ተጫዋቾች ናቸው። እንዲሁም ደግሞ 126 የሚሆኑ ተጫዋቾች ማለትም ከመቶኛ 25% ከ23 ዓመት በታች ቡድን ሆነው እንደ ተስፋ ቡድን ተቆጥረው በክለቦች የተያዙ ናቸው። ከዛው ባለፈ ደግሞ 7% የሚሆኑት ከውጭ ሀገር መጥተው ለኢትዮጵያ ፕሪሚየር ሊግ ድምቀት የሆኑ ተጫዋቾች እንደሆኑ ይጠቀሳሉ። እንደነ ባሲሩ ኡመር፣ ሳይመን ፒተር የመሳሰሉ ተጫዋቾች በትልቁ ስማቸው የሚነሳ ተደርጎ ሊቆጠር ይችላል። እነኚህ ተጫዋቾች ቁጥር ላይ ነው እንግዲህ 7% የነበረው ቁጥር ላይ በ2017 ሁለት ተጨማሪ ሆኖ ምናልባት በእርግጠኝነት ከ7% ወደ 9% ወይ ወደ 10% ሊጠጋ የሚችልበት አጋጣሚ ይኖራል ተብሎ ይጠበቃል። ሁለት ሁለት ስንጨምር ከ19 ተሳታፊ ክለቦች ጋር ተያይዞ ምናልባትም ከእኔ ግምትም በላይ ቁጥሩ ሊጨምር ይችላል። የውጭ ሀገር ተጫዋቾች ኮታ ከፍ ማለት ለሊጋችን ምን ጥቅም አለው? ማርክ ያው እንግዲህ ከ2014 ጀምሮ ነው 3-3 ይሁን የተባለው 2014 15 16 በሶስቱ አመታት ቁጥሩ ወደ 3 ዝቅ እንዲል ተደርጓል። ከዛ በፊት የተጫዋቾች ቁጥር እስከ 5 ማክሲመም 5 ይቻል ነበር። አንድ ሰሞን ክርክር ነበር ከዛሬ 7-8 አመት በፊት
ያ ነገር ተንከባሎ መጥቶ ነው 2014 ላይ ወደ 3 ዝቅ እንዲል የተባለው። እንግዲህ ሁለት አይነት ክለቦች ናቸው ያሉት በ ኢትዮጵያን ወክለው በአህጉራዊ መድረክ የሚሳተፉ አሉ። በካፍ ሻምፒየንስ ሊግ እና ኮንፌዴሬሽን ካፕ እነሱ 5-5 ይሁን የሚል ክርክር ሲያቀርቡ ነበረ። ከዛ ውጪ ሌሎቹ ግን አገር ውስጥ የሚጫወቱ ተጫዋቾችን ኢትዮጵያን ተጫዋቾችን ቁጥር ይገድባል፣ የመሰለፍ እድልም ይነፍጋል። ስለዚህ ተስፋ ያላቸው ተጫዋቾች እድል እንዳይኖራቸው ያደርጋል በእነሱ መምጣት ምክንያት የሚል ነገር ነው የነበረው። ዞሮ ዞሮ እንግዲህ አሁን ወደዚህ ውሳኔ ተመጥቷል። ውሳኔው ግን ትንሽ ልክ ይሄ የተጫዋቾች አመታዊ ደሞዝ 57 ሚሊዮን ብር ይሁን እንደተባለው ትንሽ ፈጠን ያለ ይመስላል። ማለት ጊዜ ተወስዶ ታስቦበት የተደረገ አይደለም። ከሶስት አመት በፊት 3 ይሁን ተባለ፣ አሁን ደግሞ ወደ 5 ከፍ ይበል ተባለ። እና አንዳንዶች የሚሉት አሁን እንግዲህ የተጫዋቾች የዝውውር ዋጋ ይታወቃል ስንት ደረጃ እንደደረሰ እና በቃ እንደዛ አይነት ነገር ወጪው እንደዚህ በዚህ ደረጃ የሚበዛ ከሆነ ዋይነት የውጭ ተጫዋቾች ለምን አይመጡም የሚል አይነት ነገር አሁን ባለው ሁኔታ በአገር ውስጥ ተጫዋቾች እኩል ኮምፒት ማድረግ አንችልም፣ ስለዚህ የውጭ ተጫዋቾች ይጨመሩልን አይነት የሚል ኮምፕሌን ያቀረቡ ክለቦችም ያሉ ይመስለኛል አሁን ባለው ሁኔታ። እና እንደዛ ከሆነ ሁሉም ቡድኖች 5-5 ተጫዋቾችን የሚያመጡ ከሆነ ይሄ በአገር ውስጥ ተጫዋቾች ላይ ከፍተኛ ክፍያ እየከፈሉ ያሉ ክለቦች የሚወስዱትን አድቫንቴጅ ምናልባት ባላንስ ሊያደርገው ይችላል ብዬ አስባለሁ። ምክንያቱም ወደድንም ጠላንም በተለይ ምልመላው ጥሩ ከሆነ የውጭ ተጫዋቾች ኳሊቲ ለቡድን የሚጨምሩት ጥራት ከፍ ያለ ነው፣ ምንም ጥያቄ የለውም። እንግዲህ ሁላችንም የምናውቀው በዚህ ሰዓት የወቅቱ የአመቱ የ2016 የኢትዮጵያ ፕሪሚየር ሊግ የአመቱ ኮከብ ተጫዋች ይሆናል ተብሎ ከሚጠበቁ ተጫዋቾች መካከል ኢትዮጵያ ንግድ ባንክን ለስኬት ካበቁ ተጫዋቾች መካከል አንደኛው የሆነው ባሲሩ ኡመር ምን አይነት አስደናቂ ኳሊቲ ያለው ተጫዋች እንደሆነ ሁላችንም ተመልክተናል። ኢቭን ለኢትዮጵያ ብሔራዊ ቡድን ኢትዮጵያዊ ቢሆን ለኢትዮጵያ ብሔራዊ ቡድን ይመረጣል ብቻም ሳይሆን ቋሚ ተሰላፊ ሆኖ 90 ደቂቃውን የሚጨርስ ተጫዋች ነው ኦብቪስሊ። እና እንደዚህ አይነት ተጫዋች ምልመላው ጥሩ ከሆነ እንደዚህ አይነት ተጫዋቾችንም ታገኛለህ፣ ምልመላው ጥሩ ካልሆነ ደግሞ የዛ ነው ያህል ገንዘብ ወጪ ብቻ ነው የሚሆነው። እና ምልመላው ከተስተካከለ ያለ ጥርጥር የውጭ ሀገር ተጫዋቾች ኳሊቲ ጥያቄ የሚነሳበት አይደለም። ይህንን ነው ማስበው ነው። በጣም ጥሩ። ከዚህ ቀደም በተጫዋቾች ዝውውር ገበያው ላይ በተለይ የውጭ ሀገር ተጫዋቾች የምልመላው ጉዳይ በትልቁ እንደ ትችት ይቀርብ ነበር። በጋሻው እኔም አንተ ማርክም እንደምታስታውሱት በገፍ እየመጡ ምልመላ ካደረጉና ክለብ ካገኙ እሰየው፣ ካላገኙ ግን በገፍ አንድ ቤት ተከራይተው እየኖሩ የሚከፍሉት አጥተው ከሀገር ለመውጣትም ተቸግረው ስራ ፈቃድ ጊዜያቸውም አልፎ ብዙ ተጫዋቾች ሲቸገሩ እናስተውሳለን። የካሜሮን ተጫዋቾች እንደዚህ አይነት ጉዳይ ገጥሟቸው ነበር እና እንደዚህ አይነት ጉዳዮችን የሚሰሩ ክለቦችም ጥንቃቄ የተሞላበት ምልመላ አድርገው ለኢትዮጵያ እግር ኳስ የሚጠቅም መሆን አለበት። ወይም ደግሞ አንዳንዴ በጥቂት ዋጋ አገኘው ብለህ ተጫዋቹን ታመጣውና ሜዳ ላይ ስትሞክረው ምንም አይረባ እንደሆነ በርከት ያሉ አሰልጣኞችም ይነግሩናል። እንደውም በጋሻው ቀደም ሲል ኦፍ ዘ ሪከርድም እያልከን ነበር እና እኛ የምናውቀው ታሪክ ነው። አንዱ ተጫዋች መጣ፣ በአጥቂነት ተሞከረ አልሆነም፣ አማካይነት ሞከሩት አልሆነም፣ ተከላካይም ተሞከረ አልሆነም። በቃ የመጨረሻ እድል በረኛ ሞክሩኝ ብሏል እና የኢትዮጵያ የእግር ኳስ ማርኬትን እንደው በደመነፍስ የሚመጣበት ሳይሆን ጥራት ያለው ሊግ እንዲሆን አመራረጡም ስካውቲንጉም ማርክ እንዳነሳው ትኩረት ተደርጎበት መምጣት አለበት። ከዚህ ቀደም በስሙ ልጥረው አቅም ያላቸው ክለቦች ነበሩ፣ እንደነ ቅዱስ ጊዮርጊስ የውጭ ሀገር ተጫዋቾች የሚያመጡት ለምን አፍሪካ ውድድር ላይ እንፎካከራለን በማለት። አሁን ግን አይደለም የፕሪሚየር ሊግ ተሳታፊ ክለብ ቀርቶ ሱፐር ሊግ የሚሳተፉ ኢቭን የክፍለ ከተማ ቡድኖችም የውጭ ሀገር ተጫዋቾች እየቀጠሩ ይገኛሉ። እና በእርግጥ ገንዘቡ ያን ያህል የተራራቀ አይደለም፣ ለኢትዮጵያውያን ተጫዋቾች ከሚከፍለው ጋር ያህል ልዩነት የለውም። እና የእነኚህ ተጫዋቾች ጥራት ጉዳይ ግን ለሊጋችን የጠቀመው ነገር አለ? ከዚህ ቀደም የኢትዮጵያን ባህል አበላሹ እንዲያደርጉ ብለን የምንወቅሳቸው ተጫዋቾችም ነበሩ፣ የሚቀልዱ ተጫዋቾች ነበሩ። ግን በጋሻው እንደ አንተም ተጫዋች ሆነ ስላሳለፍከው የእነሱ መምጣት ለቡድን ግንባታ ለቡድን ውጤታ ማለት ምን አስተዋጽኦ ምን ጡብ ያስቀምጣል? አቅም ካላቸው ጥሩ አቅም ካላቸው ቡድን ቅድም ገልጾታል ባሲሩ ኡመር ምን አቅም ስላለው ነው። መድን ላይ አይተነዋል፣ ባንክ ላይ አይተነዋል። ያልዋዠቀ አቋሙን ያሳያል። ግን ዝም ብሎ ከውጭ ተጫዋች መጣ ተብሎ አየር ላይ ለመቀባበል
ዶላሩን ለመጨረስ ካልሆነ አቅም ያላቸው ልጆች ተመጡ ቡድኑን ይቀይራሉ ተጫዋቾችን ምን ውስጥ ይከቱላል አሁን በአፍሪካ ክለብ ሻምፒዮና ለሚካፈሉ እነ ቅዱስ ጊዮርጊስ በቀደመው ጊዜ አምስት ይሁን ብለው ነበር ለምን የምንወዳደረው ጥራት ካላቸው ከፍ ካሉት ቡድኖች ጋር ነው ብለዋል ስለዚህ ጥራት ያላቸው የውጪ ተጫዋቾች ከመጡ ይቀየራሉ ግን ዝም ብሎ ተሰብስበው መተው እንዳልከው አንድ ቤት ውስጥ እየኖሩ እኔ እንደውም አንድ ልጅ አንድ የሆነች ልጅ የውጪ ተጫዋች አግብታ ሶስት ልጅ ወልዳ አሁን እሱ ትቷት ሄዶ ፓራላይዝድ ሆና እርዳታ ሁሉ አልተመቸኝም እንጂ እሰራታለሁ ብዬ ብዙ ጊዜ ሞክሬ አልተገጣጠምንም እና ትቷት ሄዷል ተጫዋች ስለሆነ የውጪ ተጫዋች ስለሆነ እዚህ ሰራጣ የሚቀጥረው አጣ ሌሎችም አሉ ክፍለ ከተማ ድረስ ሄደው ተጫውቱ ዝም ብሎ ማምጣት ሳይሆን የሥራ ፈቃድም ስሰጥ ይሄ ልጅ ከየት ነው የመጣው ከግብጽ ሊገ ከካሜሮን ከእንደዚህ ቦታ ነው ይጫወታል የሱን ጨዋታ ቪዲዮ ናይተ ይችላል አይችልም ምን ቦታ ነው ዝም ብለ እኔ ብቻ አቃለው ብለ አግበስብሰ ካመጣ ውድቀት ነው ለሀገሪቷም ውድቀት ነው ለእግር ኳሷም ውድቀት ነው ግን አቅም ያላቸው ልጆች ከመጡ እግር ኳሱን ይቀይሩታል ለሚከፈለውን ክፍያ እኮ አይተናል 900 ሺህም አለ ቁጥሮቹ ብዙ አለ ትንሽም አለ ከዛ ባነሰው ዋጋ አምጥተ ጥራት ያለው ተጫዋች ካመጣክ ታስጨበጨባለ ቡድኑንም ስለምትቀይር እልህ ውስጥም ትጋባለ አሁን ባሲሩ መርን ለሚያዝ ሁሌ ባንክ ባለው ጨዋታ ላይ እሱን ማርክ ለማድረግ ሁለት ሶስት ልጆች ቀድሞ ይንቀሳቀሳሉ እሱም ቀድሞ ስለሚገባው ኳሱን እንዲህ ባንዳንድ ነው የሚሰጣቸው ኳስም አይዝብም አትመታውም የሚመጣም ተጫዋች አይደለም ስለዚህ ሁሉም ክለቦች እሱ ማርክ ለማድረግ እንደሚሄዱ እነሱ ማርክ የሚደረግ አሪፍ ተጫዋች ወይ የተሻለ ሊግ ላይ ሄደው ማምጣት ወይም ደግሞ ከክለባቸው ማሳደግ ይጠበቅባቸው አዎ እንደነ ባጆፔ ቻርልስ ሙሴጊ ሮበርቶ ዶንኩራ እስማኤል ኦሮ አጎሮ ሳሙኤል ሳኑሚ እንዲሁም ደግሞ ሳማኪ ሚካኤል የመሳሰሉ ተጫዋቾች በኢትዮጵያ ላይ ተከሳቸዋል የቀደሙትንም ወደ ኋላ ማርክ የአንተ ዲፓርትመንት ስለሆነ እንደመጣበታልን እነኚህ በጥሩም በመጥፎም ተነሳቸው ለሊጉ ድምቀት የሆኑም ድምቀት የሰጡ ተጫዋቾችም ናቸው እንደምናቀው ኮኮብ ጎል አግቢ ሆነ ይጨርሷል እንደነ እስማኤል ኦሮ አጎሮ እንደነ ሳሙኤል ሳኑሚ እንደገና ደግሞ ጥሩ ብቃት ሳይኖራቸው በጋሻው እንዳለው በደልም ፈጽመው የሄዱ ተጫዋቾች አሉ። አሁን በእነኚህ ተጫዋቾች የተገነቡና ስኬታማ የሆኑ ቡድኖችን ጥቂት እናንሳና የነሱ ስኬት ደግሞ ለሌሎችም መነሻ ሊሆን ይችላል። አሁን አምስት ሲባል ዝም ብሎ በገፍ ገበያው ላይ ስለተገኘ ጠርጎ አምጥቶ የውጭ ሀገር ተጫዋች ቀጠርኩ ይባላል። ያው እንግዲህ በውጭ ሀገር ተጫዋቾች ቀጠር ላይ ምን ሰማው ሀሜት አለ ያው ጎሲፕ አናነሳም በርግጥ ግን ያው ለመሞዳሞድ ይመቻሉ ይባላል እነሱ የዙውር ሂደትና ያ እንዳይሆን ጥራት ያላቸው ተጫዋቾች ለቡድን ግንባታ የሚጠቅሙ አሁን ባሲሩ ዑመርን በትልቁ ለታመሰግነው የሚገባ ተጫዋች ነው። እሱን ስካውት አድርገው ወደዚህ ገበያ መጡ ሰዎች ሊመሰገኑ ይገባል። በጥልቅ የልጁ ክህሎት በመድንም ታይቷል በባንክም ታይቷል። የቡድን ለዋጭ መሆኑን ውጤት ቀያሪ መሆኑን ወሳኝ በሚባሉ ዲሳይሲቭ በሆኑ ጨዋታዎች ላይ ተመልክተናል እና ባሲሩ መምጣቱ ትልቅ እንትን ፈጥሯል። ማርክ ቡድን ላይ ጥሩ አሻራ ያሳረፉ ተጫዋቾችን ከቀደመው ጊዜ ጀምሮ ለዚህ እየተመለከትን እንደዚህ አይነት ተጫዋቾችን ለማምጣት ምን መሰራት አለበት ይሆናል? ያ የጥሩ ምልመላ ጉዳይ ቀደም ሲል ተነስተዋልና ይሄ ቪዲዮ ያዩ የሚመለመሉት ምልመላ ጥሩ ነው ይላል። አንዳንዴ ሸጉዳል ምክንያቱም ቪዲዮ ይመጪን እሱ መታየት አለበትና ከዛ ውጪ ቪዲዮ ሲታይ ጥሩ እንቅስቃሴ ያደረገበትን ፓርት ነው ተጫዋቹ ሃይላይት አድርጎ እንደዚህ የሚያወጣል የሚያሳየና እዛ ላይ ተሸው ሙሉ ጨዋታ ማየትና ሃይላይት ማየት በጣም የተለያዩ ነገሮች ናቸው። ሃይላይት የሙሉ ጨዋታውን እንቅስቃሴ ምስሉን አይሰጥህም። ስለዚህ ይህን መጠንቀቅ ቢቻል በአካል ሄዶ ማየት ምክንያቱም በአካል ሄደ ስታይ የምታወጣው ወጪ አለ። ለምሳሌ አንድ አሰልጣኝ ወይም ምክትሉ ወይም ቴክኒክ ዳይሬክተር አብሮ ሄዶ ቢመለመል የሚያወጣው ወጪ አለ። የተሳሳተ ዝውውር ቢፈጽም አመቱን ሙሉ ከሚያወጣው ወጪ አንጻር በአካል ሄዶ ማየቱ ትንሽ ነው፣ ምንም ጥያቄ የለውም። እንግዲህ ወደ ጥያቄ ስገባ ተጽዕኖ የፈጠሩ ተጫዋቾች ብዙ ናቸው። እንግዲህ የመጀመሪያው ተጫዋች ኦግስቲን የሚባል ተጫዋች ነው። 1988 ቅዱስ ጊዮርጊስ ያስፈረመው ተጫዋች ነው። ያንጊዜ እንግዲህ ሙሉጌታ ከበደ ነበር በአጥቂ ቦታ ላይ አሸናፊ ሲሳይ ነበረ። ያ ተጫዋች እንዴት እንደመጣ ትንሽ ግራ የሚያጋባል፣ አልተለመደም ብዙ። ከዛ በኋላ 1995 ቅዱስ ጊዮርጊስ የሊጉን ዋንጫ ሲያነሳ
ፍራንሲስ ኦሙላኩና ኤሪክ ሙራንዳ ብራንድ የነበሩ ስሞች ናቸው። እንደዚሁም ኤሪክ ሙራንዳ ያቺን የማሸነፊያ ጎል ሐምሌ 10 2019 ቅዱስ ጊዮርጊስ ኢትዮጵያ ቡናን በሸገር ደርቢው ለላን ሲያሸንፍ ዳዊት ገላዳው ሰጥቶ ያገባው ጎል ይታወሳል። ትልቅ ቫልዩ ያለው ነው። አሁን በእኛ ሀገር ኮንቴክስት ምናልባት አሁን ዲኤስቲቪ ከመጣ በኋላ አሸናፊ የሚሆነው ቡድን በ10 ሚሊዮኖች ከማግኘቱ በፊት ሻምፒዮን የነበረው ቡድን ከዛ በፊት 150 ሺህ ብር አሳደገን ተብሎ 300 ሺህ ብር ምናምን ነበር። ምናልባት ዳይሬክተራችን ካገኘውና ምስሉን ካሳየን በጣም ረብሻ የነበረበት ውዝግቦች የበዙበት አንዳርጋቸው ሰለሞን ከኢትዮጵያ ቡና በኩል ሙሉ ቀን ይመስለኛል ቀን ወልደ ያነሳ ከቅዱስ ጊዮርጊስ በኩል አርሊ ጌም ላይ የመጀመሪያዎቹ ደቂቃ ላይ በቀይ ወጡበትና ትንሽ ብዙ ነበር። ያ በጣም እንደዛ ነበርና ዋንጫውንም ማረፊያ የወሰነ ጨዋታ ነበርና ልክ ይሄውን ያ ጎል ስታስበው ሊዮነር ዞልሻየር በሻምፒየንስ ሊግ ኑካምፕ ላይ 1996 ያስቆጠረው አይነት ወይም ሰርጂዮ ኩናጉዌሮ ያን ጎል ኪፒአር ላይ ያስቆጠረው አይነት ጎል በገንዘብ ብትለካው ምናልባት አሸናፊ የሚሆነው ቡድን የሚያገኘውን ከፍተኛ ገንዘብ የሚወስን ጎል ነውና በዚህ ደረጃ በጣም ጠቃሚ ተጫዋቾች ነበሩ። በኋላ እነሱ ከሄዱ በኋላ ኦሳኒ ባጆፔ ቀደም ሲል የተጠቀሰው እንደዚሁም ደግሞ አብርሃም ኮዲሞር የሚባል ሌላ ተጫዋች ነበርና ቅዱስ ጊዮርጊስ በካፍ ሻምፒየንስ ሊግ በወቅቱ ከአርትሶፎ ጋር ከኤንዲፒፒአይ ጋር ያደረገው ጨዋታ ነበርና የነበረው የጥራት ደረጃ ከፍ ያለ ነው። ሁለቱ ተጫዋቾች አማካይ ቦታ ላይ በጣም ኢነርጀቲክ የነበሩ ተጫዋቾች ነበሩ። በተለያየ ጊዜ የመጡ ተጫዋቾችም እንደነበሩ ይታወሳል። ከዛ ውጪ 2003 ላይ ቅዱስ ጊዮርጊስ የመጀመሪያው የውድድር ዘመን አጋማሽ ጥሩ ጊዜ አላሳለፈው ነበር። ማግኘት ከነበረበት 45 ነጥብ 19ን ብቻ ነበር ያሳካው። በኋላ ላይ አምስት ተጫዋቾች መጡ። ሮበርቶ ዶንካራ፣ ኢዛክ ኪዘንዴ፣ ሱላማቶቭ፣ አንቶኒ ቦንጎሌ እና እነኛ አራቱ ኡጋንዳ ተጫዋቾች ናቸው። ፕሪንስ ጎድዊን የሚባል ጋና የተጫዋች መጥቶ ነበር እና በሁለተኛው የውድድር ዘመን አጋማሽ ጊዮርጊስ ከ15ቱ ጨዋታዎች በሁሉም ጎል አልተቆጠረበትም። 12ቱን አሸንፎ 3ቱን 0-0 በሆናቸው ውጤት ነበር የተለያየው እና ማግኘት የነበረበት 45 ነጥብ 39 ነጥብ አካባቢ አሳክቶ እንደነበረ ይታወሳል። እና በመጀመሪያው የውድድር ዘመን አጋማሽ 21፣ በሁለተኛው የውድድር ዘመን አጋማሽ 39 ነጥብ ይዞ ነበረ የጨረሰው እና እነኚህ አምስቱ ተጫዋቾች የነበራቸው ሚና በጣም የላቀ ነበረ። የተከላካይ መስመሩን በማጠናከር ጎል በማስቆጠሩ ረገድ ለቡድኑ ኢነርጂ ጨምረው ነበር። ቡድኑ በ2005 በካፍ ሻምፒየንስ ሊግ ረጅም ርቀት ለመጓዝ ከመጨረሻው ምዕራፍ ላይ ደርሶ ከዛማሌክ ጋር ባለቀ ሰዓት የተቆጠረበት ጎል ነበር። ከዛ በኋላ በኮንፌዴሬሽን ካፕ 8 ውስጥ የገባበት የኤንፒፒአይንን በደርሶ መልስ አሸንፎ በፕሌኦፍ የና ኤምር ጃኪ ቡድን ነበር ያኔ ያ ቁልፍ ሚና የነበራቸው ተጫዋቾች ነበሩ። ከምንም በላይ ደግሞ 2009 በካፕ ሻምፒየንስ ሊግ ረጅም ርቀት ሲጓዝ 16 ውስጥ ሲገባ ያ በፊት 8 ውስጥ ነበር። በኋላ ላይ አንድ ስቴፕ ወደዚህ እንትን ብሎ ሁለት ጨዋታ ካሸነፍክ ደርሶ መልስ 8 ገባበት ነበርና ያ ሲሆን አምስት ተጫዋቾች ነበሩ። ሮበርቶ ዶንካራ ነበረ። ከዛ በኋላ ኒኪማ ዞኮ የሚባል ነበር፣ ፕሪንስ ሰቨሪኖ የሚባል ነበር፣ ያሲር ሙገሬዋ የሚባል ነበር ዩጋንዳ የተጫዋች። ከዛ ውጪ ኢትዮጵያ ንግድ ባንክ ላይ ያቺን ባንክ የወረደበትን ጎል ያስቆጠረው ተጫዋች ነበረ ብሩኖ ኮኔ የሚባል እና እነኚህ አምስቱ ተጫዋቾች በጣም አስደናቂ ነበሩ። እንዳልኩ መልመላው ጥሩ ከሆነ የሚጨምሩልህ ነገር አለ፣ ግን ምንድን ነው አንተም በእነሱ ልክ መሄድ አለፍ። አንዳንድ ጊዜ ሁኔታውን ያዩና በሳምንት 5 ቀን ጂም ይሰሩ ከነበረ ወደ 3 ቀን ወደ 1 ቀን ጭራሽ ወደ አለመስራት ይመጣሉ ከሊጉ ስታንዳርድ ጋር ሲላመዱ። ስለዚህ አሰልጣኞቻችን በዚህ ረገድ በጣም ጥንቃቄ ማድረግ አለባቸው። የውጭ ተጫዋች አመጣን ብለህ ብቻ አስቸጋሪ። አንዳንድ ጊዜ አቨሬጅ ተጫዋች ታገኝና በአገር ውስጡም ቢሆን ያንን ተጫዋች በስርዓት አመጣዋለህ። ቶፕ ተጫዋች አመጣ ካልሰራህበት ግን ይወርድ። ምክንያቱም መጀመሪያም ቶፕ ያደረገው ስለሰራ ወይም ስለተሰራበት ነውና በዚህ ረገድ ጥንቃቄ። አሁን የሚመጡ ተጫዋቾች ምን አይነት ተጫዋቾች መሰሉ? አንዳንዱ ምናልባት አሁን ቻርለስ ሪባኖ አለ፣ አሁን ወደ ዴንማርክ ሄዷል መሰለኝ። ሲመጣ ለአንበሪቾ ዱራሜ ለ777 ነው የፈረመውና ያው ቅጽል ስማቸው 777 ነው የሚባለው። የአንበሪቾ ዱራሜ የአንበሪቾ ተራራ 777 ደረጃ አለ ከሚል ነው። በዛ ነው 777 እዛ ነው መጀመሪያ ከናይጄሪያ አካዳሚ ወጣ። ከናይጄሪያ አካዳሚ ወጣ፣ አንበሪቾ ዱራሜ ነው የገባው። ከዛ በኋላ ወደ አዲስ አበባ ከተማ መጣ። ከዛ በኋላ በጣም የሚገርም አቋም ነው። ባህር ዳር፣ አዳማ በጣም ረዣዥም ኳሶች በጣም አስደናቂ ነበሩ። ምናልባት እንደዚህ አይነት ይሄ በጣም በልጅነት እድሜ የምታገኘው ተጫዋች ሊኖር ይችላል፣ ኤክሰፕሽናል ነው። ግን አብዛኛዎቹ አሁን በእርግጥ ባሲሩ ቀጥታ
ጋና መሰለኝ የመጣው ሌሎቹ ግን አውሮፓን አዳርሰው ነው የመጣው አልቆላቸው አው እንግዲህ ዛ በዛ ስታንዳርድ መጫወት አይችሉም በሚል ነው ወደዚህ ሊመጡ የሚችሉትና ወደዚህ ሲመጡ ብዙ ልምድ ይዘው ነው እና ስታንዳርዱን ያቁታል ለምሳሌ በርሊመምር ሰዓት ላይ መጠኑ አመጋገብ ምን ማድረግ እንዳለባቸው ረፍታ ወሳሰ በትርፍ ጊዜያቸው አንድ ትልቁ ኳሊቲያቸው ምንድነው በትርፍ ጊዜያቸው ጂም ይሰራሉ ግን አንተ ነህ ስታንዳርዱን እንትም ታረጋው ስታንዳርዱን ካልጠበቀው ከፍ ካላረከው የወረደ ኢንቴንሲቲ ከሆነ የሚጫወቱበት ሊግ እነሱም አብሮ ይወርዳሉ ምክንያቱም በጥቂት ስራ የሆነ ነገር ያገኛሉ ያንን ለቤተሰብ ይልካሉ የሆነ ጊዜ ላይ እንደመሻገር ያድል ያደርጋው ሊሄዱ ይችላሉና የውጭ ተጫዋች አገኘም ብለን ብቻ በእነሱ መተማመን ጥሩ ነው ብዬ አላስብም አንዳንዴ ስታንዳርዱን ከፍ ማድረግ ያስፈልጋል ጥያቄ የለም ከዚህ ቀደም በውጭ ተጫዋቾች ላይ እንደ ፋሽን የተደረገ ነገር ነበር በኢትዮጵያ ውስጥ ግብ ጠባቂ የሌለ እስኪመስል ድረስ ከ16 ተሳታፊ ክለቦች ካልተሳሳትኩ 13 ገደማዎች የውጭ ሀገር ግብ ጠባቂዎችን ለግብ ጠባቂ ሲጠቀሙ ተመልክተናል ይህ ደግሞ በብሔራዊ ቡድናችን ላይም ትልቅ ክፍተት መጥቶ ችግር እንዲፈጠር ታይቷል ምናልባት በቀደመው ጊዜ እንደነ ደሳለኝ ገብረ ጊዮርጊስ እንዲሁም ደግሞ እነ ለማ ክብረት እና ፎርቅ ጠናጋሾ ዘመንን አንስተ ወደዚህ ስትመጣ ከደሳለኝ በኋላ እነ ሳዳት ጀማል ምናልባት ደግሞ ከዛ በኋላ ሲሳይ ባንጫና ጀማል ጣሰው ነው ልጠቅስ የምችለው ከዛ ወደዚህ አዳሙ ኑሞሮን ጥቂት ልታነሳት ይችላል በወጣቶች ቲም ላይ ወደዚህ ስትመጣ ግን ወደዚህኛው ዘመን ስትሸጋገር ግን ኮንሲስተንሲ ወጥነት ተጠብቆ በብሔራዊ ቡድን ደረጃ ቋሚ ተሰላፊነት እድል ያገኘው ማን ነው ሳይድ አብታማው ልጠራት ይችላል ፋሲል ገብረ ሚካኤል ልትል ትችላለህ ምናልባት ጎሜዝ ልትል ይችላል ተክለማርያም ሻንቆ ግን ኮንሲስተንሲ ቋሚ የምትለው በረኛ ለረጅም ጊዜ ሰርቭ ያደረገ በረኛ ማግኘት አልቻለም አንዱ ጉዳቱ የውጭ ሀገር ክለቦቻችን የውጭ ሀገር ግብ ጠባቂዎች ላይ ትኩረት ማድረጋቸው አንደኛው ችግር ተደርጎ ይነሳል ከቅርብ ጊዜያት ወዲህ ደግሞ የተለያዩ ክለቦች የውጭ ሀገር እየተው ደግሞ ወደ ሀገር ውስጥም ፊታቸውን አዙሯል ተስፋ ያላቸው ግብ ጠባቂዎችንም እየተመለከትን እንገኛለንና ጉዳቱስ ከጉዳት አኳያስ ምን ይታያል አንተ የውጭ ሀገር ተጫዋች ቁጥር በጨመረ ኮታው 5 ይሁን ስንል መልካም ጎኑን ተመልክተናል ከተሰራባቸው ስካውቲንግ ዋሪፍ ከሆነ ለሊጉ አንድ ደረጃ መሻገር ለሊጉ እድገት ጥሩ ይሆናል ወይ ነው ካምቱ በራይ ቡድን ግን አንዳንድ እንከኖች ይኖራሉ ጉዳቱስ ምን ሊሆን ይችላል ቀደም አሪፍ አርገኮ ገልጸዋል በራይ ቡድን ግብ ጠባቂ አልነበረው ኬትላን የሚባል ደረጃ ላይ ተደረሰ የበራይ ቡድን አሰልጣኝ ሲሆኑ በረኛ የለንም ይላሉ ክለብ ሲይዙ ደግሞ ቤንቹ ራሱ የውጭ ዜጋ ነው የሚሆነው ስለዚህ በራይ ቡድን አገር ትጎዳለች አገርም ትጎዳው ምንድነው እንደዚህ አፍሪካ ዋንጫ ውድድሮች ምናምን ሲኖሩ እነዚህ ልጆች ከየት ያመጣቸዋል በየክለቡ 5 5 ተጫዋቾች የውጭ ተጫዋች ስትፈቅድ በዛ ቦታ ላይ የሚጫወት ተጫዋች ማግኘት አትችልም ስለዚህ አገር ትጎዳለች በራይ ቡድን የግድ የግድ እና 5 ተጫዋች ሁሉም ግን ላያመጣ ሁሉም ክለብ ላይ ያመጣን ይችላል በፊት አሁን ዱንካራ ሮበርቶ ዱንካ የሚያገባበት ጠፋ በወቅቱ እኮ የሚያገባብኝ ምናምን ይያለ እሱ እንትን ይነበር ከዛ ማን እንደሆነ አላስተውስም ማርክ ያስተውሰኛል ማን አገባበት ከዛ በኋላ ነው እንደገና የውጭ በረኛ የተባለው አንድ ዱንካራ እንትን ስላለ ቤንቹ ሁሉ የውጭ በረኛ ሆነ ይሄ ልክ አይደለም ከጉዳት አንፃር አገር ተቆጣ አገር የበቁ ተጫዋቾችን ማግኘት ይከብዳል አሁን የውጭ ተጫዋቾችን አረፍታቸው በአግባቡ ነው የሚጠቀሙት እኛ ጋር አረፍታችንን በአግባቡ አንጠቀም በአግባቡ ብንጠቀም ከነሱ የተሻለ አቅም እንዳለን እኮ እናቀዋለን እነሱ ራስ ማል በገባ ላይ እኮ ቆመው ነው የሚያዩት ይገረሙባቸዋል ግን ያንን ማውጣት መቻል አለብን ያንን ለማውጣት የአሰልጣኙ ብቻ ሳይሆን ያንተንም ነገር ይፈልጋል በቃኝ ከዚህ በላይ ምን ፈልጋለሁ ከልክልክ አገር ግን ልትጠቀምብ ከፈለገች አገር የምትጎዳው የውጭ ተጫዋቾች በበዙ ቁጥር የመጫወት እድሉን ማገኙ ልጆች አሁን ትላልቅ ክለብ ላይ በገባ ለምሳሌ ባንክ ጎርጊስ ቡና ምናምን ያሉ ልጆች እንጫወታለን ብለው ሙሉ ለሙሉ ፈርመው ቀብቷል 5 ተጫዋች ደግሞ ሲፈቀድ እነዚህ ልጆች ቤንች ነው የሚሆኑት ከቤንች ላይ የጠራ በራይ ቡድን ስታጫውት የተደጋጋሚ ጌም ካላደረክ ያለክ ችሎታ ይወርዳል ስለዚህ ይሄ ነገር አገር ይጎዳል ነው ጉዳቱ ያ ግን እዚህ ላይ ለመጨመር ፋሲል
እነኚህ ተጫዋቾች ከመጣታቸው በፊት ምን እየሰራን ነበር? ይሄ መጠየቅ አለበት። የግብ ጠባቂዎችም ምናልባት ሌላ ጊዜ እንደ ኢሹ ቢነሳ ከሆነ የግብ ጠባቂዎች ጉዳይ ራሱ ሰፊውን ቦታ ይወስዳልና አንዳንዴ እንደ ሰበብ የማቅረብ ነገር ይኖራል። ለምሳሌ ከመጣታቸው በፊት የተለያዩ ሰበቦች ይቀርቡ ነበር። ከመጡ በኋላም ሁለት ሲሆን ሶስት ሲሆን አምስት ሲሆን የተለያዩ ጉዳዮች ይነሳሉና አንድ እዚህ ላይ ማየው ነገር ግን የነሱ መምጣት ምናልባት ቁጥሩ ሊያከራክር ይችላል እንጂ መጥላት የለብንም። በሁለት ምክንያት አንደኛ የኛም ተጫዋቾች ወደ ውጭ ወጥተው እንዲወጡ ወጥተው እንዲጫወቱ እንፈልጋለን። እነሱ መጥተው ሲጫወቱ ኮምፕሌን ማቅረብ አለብን ብዬ አላስብም። ምንም ጥያቄ የለውም፣ ያስፈልጋሉ። በቃ ይሄ ቀደም እንዳልከው ግሎባላይዜሽን ይስ ምንም ጥርጥር የለውም። ከዛ ውጪ ለተከላካዮቻችንም ለግብ ጠባቂዎቻችንም ፈተና ይሰጣሉ። አጥቂዎቹ ማለት ነው። የውጭ ተጫዋቾች አጥቂ ቦታ ላይ የሚጫወቱ የውጭ ተጫዋቾች በተከላካይ ቦታ ላይ የሚጫወቱትም ግብ ጠባቂዎችም ለኛ ሀገር አጥቂዎች ፈተና ይሰጣሉ። ይሄ ጥያቄ የለው። የአፍሪካ እግር ኳስ እንደሚታወቀው ግጭት በግጭት ይታወቃል፣ አግሬሲቭ ነው። ስለዚህ እነሱ በዛ ደረጃ ናቸው ባንልም፣ ለምሳሌ አሁን ባሲሩ ለጋና ብሔራዊ ቡድን አይጫወትም። ምናልባት ለቻን ብሔራዊ ቡድናቸው ሊጫወት ይችላል፣ አገር ውስጥ የሚጫወት ማለት ነው። ስታንዳርዱ ከፍ ያለ። ምክንያቱም አሁን ከውጭ ተጫዋቾች ይሄ ለምሳሌ ጋናውያን ተጫዋቾች አሉ፣ ወደ እንግሊዝ ወይም ወደ ሆነ ሀገር ይሄዳሉ፣ ለእንግሊዝ የእድሜ እርከን ቡድኖች ይጫወታሉ። ከዛ በኋላ ለዋናው ብሔራዊ ቡድን መጫወት ሳይችሉ ሲቀሩ ነው ወደ ዋናው ብሔራዊ ቡድን የሚመጡት። ለምሳሌ ኢናኪ ዊሊያምስ የስፔን ብሔራዊ ቡድን ታናሽ ወንድሙ ኒኮ ዊሊያምስ ይጫወታል፣ ፍጻሜ ላይ ጎል አስቆጥሯል። ግን ለዋናው ብሔራዊ ቡድን ታላቅ ወንድሙ መጫወት ስላልቻለ ወደ ጋና ተመልሶ በመጫወት ነው የሚገኘው። በዚህ ስታንዳርድ ነው አሁን እነ ሞሮኮም ለምን ግማሽ ፍጻሜ ገቡ። ይሄ ትውልደ ሞሮኮውያን ተጫዋቾችን ከአውሮፓ አስሰው የመውሰድ ነገር አሁን ያለው አካሄድ ያ ነው። ስለዚህ ይሄ ሀገር ውስጥ ለሚጫወቱ ተጫዋቾች ብቻም ሳይሆን ውጭ ለሚጫወቱ አንዳንድ ተጫዋቾችም ቦታ ላይኖር ይችላል። በዚህ ደረጃ ስታንዳርዳቸው በጣም ከፍ ያለ ነው እና ወደ እኛ ሀገር ስትመጣ ያው እንደ ሳምፕል ያስፈልጋሉ ብዬ አምናለሁ። ለምን በኢንተርናሽናል ጨዋታ ለምንጫወተው ጨዋታ አንዳንድ ፈተናዎችን የእኛ ሀገር ተጫዋቾች በተለይ ለብሔራዊ ቡድን የሚጫወቱ ተጫዋቾች ይህንም ፈተና መጋፈጥ አለባቸው። አንዳንድ ጊዜ ኦፍ ዘ ሪከርድ ይነግሩሃል፣ እንደዚህ ስታገኛቸው ጂም ያስፈልጋል፣ ጠንካራ ተጫዋቾቻችሁ ስራ አይወዱም ይላሉ። ይሄ እንግዲህ ምን ያህል እውነት ነው ውሸት ነው አሰልጣኞቹና ተጫዋቾቹ ናቸው የሚያውቁት። ቴክኒካሊ በጣም ጥሩ ናችሁ፣ ፊዚካሊ ግን ጥሩ አይደላችሁም፣ ጂም ያስፈልጋል፣ በጣም መስራት አለባችሁ ይላል። እንደውም አንዳንድ ጊዜ ምንድን ነው የሚያደርጉት፣ በተለይ ከኢትዮጵያ ብሔራዊ ቡድን ጋር ስንጫወት አለ አንዴ ሮበርቶ ዶንካራ እንደዚህ ሲያወራ፣ ሁለት ነገር ነው የምንጠቀመው አለ። አንደኛ በጣም አግሬሲቭ እንሆናለን አለ፣ በጣም ግጭት እናበዛለን አለ። ሁለተኛው ስፔስ እንከለክላለን አለ፣ የመጫወቻ ስፔስ በዚህ ምክንያት ብዙ አንቸገርም ነገር ነው የሚለው እና በምትችለው ነገር ላይ በጣም መቻል አለበት። ቴክኒኩ ላይ ጥሩ ነን ካልክ በቃ እንደ ስፔን ብሔራዊ ቡድን ጥሩ መሆን አለብን። ማለት ማንም አግሬሲቭ በሆነ መልኩ ሊያቆመው ቢሞክር በቴክኒኩ መብለጥ አለ። ያ ደግሞ ፊትነስም ይፈልጋል፣ ዝም ብሎ አይደለም። ከዛ ውጪ አግሬሲቭ በሆነ መልኩ እበልጣለሁ ምናምን ካልክ በዛም ፐርፌክት መሆን አለብን እንጂ ከሁለቱም መሀል መሀል ላይ ሆነ ፊትነስ ላይ 50% ላይ ሆነ ቴክኒኩ ላይም 50% ላይ ሆነ የምትፈልገውን ነገር አቺቭ ለማድረግ አይመጣም እና በተለይ ለኢንተርናሽናል ውድድሮች እነኚህ ተጫዋቾች ያስፈልጉናል ብዬ አስባለሁ። ምክንያቱም ግጭት ያስተምሯል፣ ይፈትኗል። ፍጥነት አላቸው፣ ጉልበት አላቸው፣ የአየር ላይ ኳስ ፍልሚያ አላቸው። ስለዚህ ለእኛ ሀገር ተከላካዮችም አጥቂዎችም ግብ ጠባቂዎችም ጥሩ ነው ብዬ ነው ማስበው። ግን ቅድም እንዳልነው ምልመላው መላው በጣም ወሳኝነት አለው። ክብራትና ክብራን ተመልካቾቻችን አርት ስፖርትን እየተከታተላችሁ ነው። የውጭ ሀገር ተጫዋቾች ቁጥራቸው 5 ይሁን ከዛ በኋላ ከ2017 ጀምሮ በዚህ ሂድ በሚለው ላይ ተነስተናል። 67% የሀገር ውስጥ ተጫዋቾች፣ 7% የውጭ ሀገር ተጫዋቾች፣ 25% ደግሞ የአንደር 23 ተጫዋቾችን ይዘን በ2016 አልፈናል። ንግድ ባንክ ሻምፒዮን መሆን ችሏል። 7% ማለትም 37 ተጫዋቾች ከውጭ ሀገር እንደነበሩን ተመልክተናል። ከነኚህ ተጫዋቾች መካከል በትልቁ ከተነሳም ባሲሩ ኦመርን መጥቀስ እንችላለን። ከባንክ ጋር ሻምፒዮን መሆን ችሏል። ለባንክ ሻምፒዮንነትም ትልቁን ድርሻ የተወጣ ነው።
በእርግጠኝነት የአመቱ ኮከብ ተብሎ ሊመረጥ እንደሚችል ይጠበቃል እና እንደዚህ አይነት ውጤት ቀያሪ ተጫዋቾች ሊመጡ ይችላሉ፣ ግን ደግሞ ስራው ያስፈልጋል። አንድ የመጨረሻ ጥያቄ ላንሳና እንደ ሀሳብ ሁለታችሁ ብሰታችሁበት የምንመለስ ይሆናል። በእርግጥ የውጭ ሀገር ተጫዋች መቅጠር ግዴታ ነው? በሎካል ተጫዋቾች ቲም መገንባት ይቻላል? ሎ በጀት ቲም ሁሌ ናፍቃሉ ማርክ። በትንሽ ገንዘብ ጥሩ ብቃት ያላቸው ቲሞች ሲመሰረቱ አይተናቃለን በኢትዮጵያም ታሪክ። ግን ደግሞ ሃይ በጀት ያላቸው ቲሞች ያጭር ጊዜ እቅድ ይዘው ያጭር ጊዜ እቅድ ስለ አሁን በኢኮኖሚክስ ሾርት ተርም ፕላን ወይም ደግሞ ሾርት ተርም እቅድ ብለ መታስቀምጠው 5 ኢየርስ ነው 5 አመት። የኛ ክለቦች 5 መንዝ ይሆናል አንዳንዴ አምስት ወር በታች ደሞዝ መክፈል ተስኗቸው ተመለከታለን፣ ወይ ደግሞ አንድ አመት ሄደ ከተባለ 2 አመት ነው። በእነኚህ ቅዶች ቲም መገንባት እንችላለን ወይ ቲም ቢልድ ማድረግ እንችላለን ወይ? እና የግድስ ሚስተር ኤክስ የተባለው ቲም የውጭ ሀገር ተጫዋች ስለቀጠረ እኛም መቅጠር አለብን ወይ? በራሳችን አቅማችን የድረስ ስትሬስ ማድረግ እንደምንችልና መድረስ እንደምንችል አይተን አንቀጥርም ወይ የሚለው ከበጋሽ ልጀምርና ማርክም ታጠቀልኝ። አሁን በትንሽ በጀት ስትል ሌስተር ሲቲ ሻምፒዮን ሆኗል። ካሉት ክለቦች አናሳ ጨዋታ ነበር። የክለቡ ፕሬዚዳንት ስም ቪቻይ ስሪቫዳና እንጻፋ። እንደዚህም ይቻላል፣ ግን ኤክስ የተባለው ክለብ ከውጭ ስለመጣ እኛም ማምጣት አለብን፣ አለበለዚያ አንቋቋመውም። ይህ አምልኮ ነው። የውጭ ተጫዋች የፈረንጅ አምልኮ ካለ በስተቀር የጎደለ ቦታ ላይ አቅም ያላቸው ልጆች እውነት ከሰራክ አያስፈልግም። አቅም ካለ ግን ጥሩ ተጫዋች ከየትም ክለብ ማምጣት ትችላለህ። ከውጭ አቅምን አገናዝበን ባሉክ ልጆች ላይ ትልቅ ቡድን መስራት ይቻላል። ያችን ጨዋታ ያልኩት ማርክ እንደ ለተመልካቾቻችንም ለማለት ነው። በጋሽ ያው የውጭ ኳሶችን ለማስተላለፍ ሲገባ አንዳንዴ ከበድ የሚሉ ስሞች ይመጣሉ። ከእነኚህ ከባድ ስሞች መካከል በአውሮፕላን አደጋ እንደው ለእኛ ሲል ይሆን እንዲህ አንዳንዴ ይላል። ባለቤቱ አረፉ፣ ከዛ እንዴት ይጠሩ? ማርክ እንዴት ነበር? አይ አሁን እነሱ ቢጠሩት ደግሞ ሌላ ነው የሚለው። ቪቻይ ስሪቫዳሃና ፕራባሃ። እነሱ ግን ቢጠሩት ሌላ ነው። የአፍሪካ ተጫዋቾች ለምሳሌ ቦትስዋና ምናምን ጨዋታ ካላት እና ላይን አፕ ሲወጣ ማርክ ጋር ደውላለሁ አንዳንዴ። ማርክ ነው ሊሆን ያጎቱ ልጆች ነው ስማቸው። ለምሳሌ አስገራሚ ስሞች አሉ። ሌሴቶን በል ሳውዝ አፍሪካ ስሞች እነ ሊሆነ ነው ለቦቷን ዲጀ መለቆላ ኔ ምናምን ከባድ ናቸው። በንት ቦብ ቋንቋ የምታወራ እሺ ማርክ፣ ወደ ጉዳያችን ትንሽ ወዛ እናድርገው ብለህ ያ ለምሳሌ አሁን ባለፈው ሳምንት የጠቀስነው አለ አይደል? የአሰልጣኞች ከአንዱ ወደ ሌላ በዚህ አይነት መልኩ እንዴት ነው አሁን ያልከውን ቡድን መገንባት የሚቻለው? በተናቀው ወደ ዘመን ከ16ቱ ቡድኖች 7ቱ አሰልጣኝ አሰናብተዋል። ስለዚህ ትግስት የለም። ትግስት በሌለበት ሁኔታ ላይ አሁን በራስ ልጆች እንደዚህ መገንባት አስቸጋሪ ነው። ይሄ እንደዚህ አይነት የአሰልጣኝ ሹምሽር ባለበት ሁኔታ ላይ ሬዲሜድ የሆኑ ተጫዋቾችን በአንድ ጊዜ ይሄ ገብተው ወዲያው ወደ ስኬት የሚያመጡል፣ አለበለዚህ አስቸጋሪ ነው የሚሆነው። እንግዲህ አሰልጣኞቻችንም እንጀራ ፈላጊ ናቸው። መፍረድ ከባድ ነው። ኮንቴክስቹዋሊ ነው ነገሩን ማሰብ ያለብን። አይ ዊሽ የራሳቸው መተዳደሪያ ኖሯቸው ይህንን ለፓሽን ብቻ ቢሰሩ ሁሉም አሰልጣኞች፣ ከዛ የክለብ አመራር የሚያዛቸውን ነገር ኖ እኔ በዚህ መንገድ ነው የምሰራው ማለት ይችላሉ። ወይም ያው ምል እንዳለመታደል ሆኖ እንደሱ አይነት ብዙ አሰልጣኝ የለንም። ኢንስትራክተር መንግስቱ ወርቁ አፈሩ ይቅለለው 1987 ባንኮች በዛ አይነት ሁኔታ ዋንጫውን ካጣ በኋላ ጊዮርጊስ እየተመራ 3-1 በሆነ ውጤት አሸንፎ ባንክ ዋንጫ አጥቶ ጊዮርጊስ ነበር ዋንጫውን የወሰደው ና በኋላ ላይ ኢንስትራክተር መንግስቱ ወርቁን ፈለገና ባንኮች ከዛ በኋላ ደምሮ የፈለጋችሁኝ አለ። እሱ በቃ ዋንጫ ምናምን ሲል ኖ ዋንጫ አላመጣላችሁም፣ ግን ወጥነት ያለው ቡድን ጥሩ ቡድን እገነባላችኋለሁ አለ። የሁለት ዓመት ኮንትራት ተፈራረመ። ሪከርድ ነበር ኮንትራት ስምምነቱ፣ ማለት የትኛውም ክለብ በዛ ሰዓት እንደዛ አይከፍልም ነበር በሁለት ዓመት ጊዜ ውስጥ። እና 6 ወር ነው የቆየው። ገና እንደመጣ ስኒከር ለተጫዋቾቹ እፈልጋለሁ፣ ሬንኮት የዝናብ ልብስ እፈልጋለሁ፣ ከዛ ውጭ ሙሉ ቱታ እፈልጋለሁ። እና ሜዳ ላይም ነበሩ እና ሜዳም እንድትሰሩ እፈልጋለሁ። ይህንን ያስቀምጠው
ይሄንን የነገሩኝ አቶ አሰፋ ካሳ የሚባሉ ባንኮችን ለ11 አመት በቡድን መሪ የመሩ የቀድሞ የቃኘው ተጫዋች ነበሩ እና ማንንም ከዛ ፊት እንደዛ ጠይቆን አቅም አሉ። እና ያንን አደረገ። ተጫዋቹ የተሟላ ነገር ሳይኖረው እኔ እንዴት ይሄን ነገር ስራ አለው ይችላል? እና ምግብ ቤት ድረስ ገብቶ ቼክ ያደርግ ነበር የሚመገቡትን የተጫዋቾችን መልበሻ ክፍል ይጎበኝ ነበር። ይሄ ኃይል ሰጪ ነገሮችን ታብሌት ምናምን ይወስድ ከሆነና እንደዚህ የሚያደርግ ድፍረቱ ያለው አሰልጣኝ ከሌለ ጊዜ ሴኩሪቲ የሚሰጠው አሰልጣኝ ከሌለ በስተቀር ይሄ አልቀውን ቡድን መገንባት አይቻልምና አሰልጣኞቻችን በዚህ አይነት መልኩ መሆን አለባቸው ይያስባሉ። የክለብ አመራሮችና አሰልጣኞች ጋር ሁሉም ነገር ያለው አሁን ያልቀውን ነገር ተግባራዊ ለማድረግ በጣም ጥሩ ሰዓት ገድቦናል። ክብራትና ክብራን ተመልካቾቻችን የሱፐር ስፖርት ኮሜንታተር ማርቆስ ኤልያስ እንዲሁም ደግሞ የፕሮግራሙ አዘጋጅ በጋሻው አየለ በጋራ በመሆን ያቀርብንላችሁ የውጭ ሀገር ተጫዋቾች የኮታ መጨመርና መጨመሩ ጥቅምስ አለው ጉዳቱስ ምንድነው የሚለውን የተመለከተበት ዝግጅታችን የተከታተላችሁትን ይመስላል። ቀጣዩ ጉዳያችን የሚሆነው የእንግዳ ፕሮግራም ነው። በእንግዳ ፕሮግራማችን ባለፈው ሳምንት አሰልጣኝ ብርሃነ ገብረእግዚአብሔር ከአለም ሰገድ ሰይፉ ጋር ያደረገው ክፍል 1 ቆይታ ተላልፎ ነበር። ክፍል 2ን ቀጥ ለወንድት ገባ እንድትከታተሉ እንጋብዛለን። ሁሉ ስፖርት ቤቲንግ እናንተን ያዝናና አምስት የስኬት አመታትን አሳልፎ እናሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ የሆነ ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስ እና እግር ኳስ እንዲሁም አዲስ በጀመርነው የቨርቹዋል ጨዋታዎችን ጨምሮ ታላላቅ ወዳጆችን ምርጥ ምርጥ ጉርሾችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ድረስ ነው ይሸልማል። ከሁሉ ስፖርት ጋር የደገፉ ያረዱ ያሸንፉ።